እኔ ህይወቴ ማትረፍ ነው የምፈልገው። እውነቴን ነው የምላችሁ፣ ዝና አልፈልግም፣ ክብር አልፈልግም፣ ገንዘብ አልፈልግም። ገንዘብ ብፈልግ ኖሮ በዘፈኔ በዛው ቀጥል ነበር። ክብርም ብፈልግ ኖሮ እንደዛው። እኔ ግን ኢየሱስ ክርስቶስን ፈልጌ ነው የመጣሁት። ዘለዓለሜን ከእሱ ጋር ለመኖር ነው ፈልጌ የመጣሁት። ስለዚህ በዚህ እውነት ልቤ ተነካ። የእግዚአብሔር ብርሃን በራልኝ። የሚያድነው ሃይማኖት እንዳልሆነ ገባኝ። የሚያድነው የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ ገባኝ። ስለዚህ ወሰንኩኝና ወደዚህ ህይወት መጣሁ ማለት ነው። ወደ ወንጌላውያን አብያተ ክርስቲያናት የተቀላቀሉበት ምክንያት የተወለዱ ልጆች ጋር አብሬ ህብረት ለማድረግ ነው። የእግዚአብሔር ልጆች ጋር አብሬ ህብረት ለማድረግ ነው። መንግስቱን ከሚወርሱት ጋር አብሬ ህብረት ለማድረግ ነው። በዮሐንስ 3 መሰረት የሚለው የእግዚአብሔር ቃል ያ ስለሆነ ከፍጥረታዊው ሰው ተለይቼ ከተወለዱት የእግዚአብሔር መንግስት ከሚጠባበቁት ሰዎች ጋር አብሬ ለመሆን ነው። ስለዚህ የኔ እውነት ይሄ ነው። ያገኘኝ እውነት ይሄ ነው። ዝናም አይደለም፣ ክብርም አይደለም፣ ገንዘብም አይደለም። እውነቴን ነው የምላችሁ። ለገንዘብ ኦርቶዶክስ ቤተክርስቲያን አይበልጥ። በህዝብ ቁጥርስ ቢሆን 50 ሚሊዮን ህዝብ ያላት የኦርቶዶክስ ቤተክርስቲያን ናት። ግን ጉዳዩ በብዛት አይደለም፣ ጉዳዩ በእውነት ነው። ስለዚህ ይሄንን እውነት ይዤ ተነሳሁ። ለዚህ ለገባኝ እውነት ምስክር ሆኜ ወደፊትም እቀጥላለሁ። በሐዋርያት ስራ ላይ ሄዳችሁ ስትመለከቱ እነ እስጢፋኖስ የተወገሩለት እውነት ይሄ ነው፣ ኢየሱስ ነው። ሰው ይሄ በዚህ እውነት ውስጥ ካልኖረ ምን ይጠቅመዋል? ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ባያተርፍ ምን ይጠቅመዋል? ስለዚህ ለዚህ እውነት እኖራለሁ፣ ለዚህ እውነት እገዛለሁ፣ ለዚህ እውነት እታዘዛለሁ። ዛሬ ይሄ የኔ ምስክርነት ነው። እናንተም ሰምታችሁ ካላችሁበት ጨለማ እንድትወጡ ነው። እስከ መቼ ድረስ በውሸት ተብትበው ያኖሯቸዋል? እስከ መቼ ድረስ መጫወቻ? እስከ መቼ ድረስ የእነሱ መኖሪያ ትሆናላችሁ? እምነት የሚወረስ አይደለም፣ ባህል ነው የሚወረሰው። ልንገራችሁ፣ እምነት የግል ነው። ነገ ከነገ ወዲያ በእግዚአብሔር ዙፋን ፊት ስንቆም የምንጠየቀው እኛ ነን። ቄሱ አይጠየቅልህም፣ መለኩሴ አይጠየቅልህም፣ ጳጳሱ አይጠየቅልህም፣ አይጠየቅልሽም። ስለዚህ ለዚህ እውነት ትጉ። እኔም ለዚህ እውነት ነው የተጋሁት፣ ለዚህ እውነት ነው የቆረጥኩት። የምትሰሙኝ ሰዎች ሁሉ ራሳችሁን አድኑ፣ ራሳችሁን አስመልጡ። በትክክለኛ ትራክ ላይ ነን፣ በትክክለኛ መንገድ ላይ ነን፣ በዚህ ነው የዘላለም ህይወት የሚገኘው ብላችሁ የምታስቡ ሰዎች አንብቡ አንብቡ። ዘላለማችሁ ከዲያብሎስ ጋር እንዳይጠናቀቅ። ሰው በአዲሱ ሰው በክርስቶስ ኢየሱስ ካላመነ በአሮጌው ማንነት በዛ በድሮው አዳም ወደ እግዚአብሔር መንግስት ሊገባ እንደማይችል የእግዚአብሔር ቃል ይናገራል። ስለሰማችሁ በጣም ነው የማመሰግነው። ሌላ ደግሞ አምናችሁ ኢየሱስ ክርስቶስ ጌታ እንደሆነ ቤዛ እንደሆነ የተሰራላችሁን ስራ አምናችሁ ደግሞ በየቦታ ፈርታችሁ እቁብ ይዟችሁ እድር ይዟችሁ ሶሳይቲው አስፈርቷችሁ ወይም ደግሞ እንጀራ አስፈርቷችሁ እንጀራ የምትቆርሱት ከዛ ሆኖ ያላችሁ ሰዎች ደግሞ እኔ ብርታት ልሆናችሁ ፈልጋለሁ ዛሬ። እውነቴን ነው፣ የሚያኖረው እግዚአብሔር ነው፣ ሰው አይደለም። ልትፈሩ የሚገባው ነፍስና ስጋችሁን የሚያጠፋውን እግዚአብሔርን ነው እንጂ ስጋችሁን ሊያጠፉትን የሚችሉትን ሰዎች ብቻ መፍራት የለባችሁ። ስለዚህ እኔ ነግራችኋለሁ፣ ለዚህ እውነት ኑሩ። ይሄንን ህይወት ኢንጆይ አድርጉት። ለዚህ 80 70 ለማይሞላ እድሜ ኢየሱስ እንዳያፍርብን፣ ኢየሱስ በአባቱ ፊት እንዲመሰክርልን ዛሬ እኛ በክርስቶስ ኢየሱስ ማፈርን ትተን መሸማቀቅን ትተን እውነት የሆነውን ነገር ይዘን እንደ አባቶቻችን
بمسحاف كدوس اندالوت سلسو اونات نورو سلسو اونات اندموت وتسووش لتنورو يقبا سيجمر ايه يكزابير قال يمتاو لان انت هيوتن ديون اللاتشو هيوتن دي بزالاتشونو لان تلانشي هيوت يالون اللشين هيوت اندي تارغشنو للي لامتا كافيو سلازي ياغنيا تشوتن هيوت يقبا تشوتن هيوت مجمر يا اتاتموت انجو يارغوت نورو اللات كذا يكزابير فقار قونا للي لوش تمسكر اللاتشو انا اقالو بيبوتو بيسريتشاو يتكمتاتشو سوو تشالاتشو زاري اغزابير بني بكولي ناقراتشوال ايسوس سلن انت سلني هاكياتاتشن انت شكمو بمسك اللاي يا هلو مكرا يا هلو قف ايا درسبت سيموت على افر بسو لمن تافر اللاتشو السو ما يقبان ونو ساي قبان لن يا كموتا لموتا وغيتا تامنن نفساتشن انس كمستات انكوان لموتو نالتن الصو تامنن اندن نور اكزيابير يردان هلاتشن منتين نوملاتشو ايه ملك تاسال لفالو لمن سامون يهلو اكزيابير يرداتشو يقباتشون اونتن دتنوروت انداد فرو اكو بنا درمي الفنو يا عالمو يا مدرون اگر تقفينو ميك اتلا يدلن يزال عالمون انداد تاتو بيسوسن بيسوس كريستوس مهين ملك تاسال لفالو اني بمنا قربت جيدي يحايل منفس بأونات يقباتشون نقر يمتنورو بات منفس اندي لك أكلاتشو بيسو السمني تسألي هالو يزال على ما باتك زيابي راملاكيو يعمل شقن هالوين عند باتين سلاك كان اوانك بأونات زيابي راباتيو بزي زمن لانتا مسكر اندي هون سلم الرد كان يعمل شقن هالو جيتاوي انتا تلقنا انتا تلقنا بس ما اينا بمدر رقمو انتا جيتانا سمه يبارك بأونات إهنن قال يمي سموهن لأونتن دياغن ياتشو مفتاتن ديون اللاتشو سلامن ديون اللاتشو عرفتن ديون اللاتشو أنين باغن يهبت كرنت بنازريتو جيتا بأي يسوس كريستوس سم اندتا غن ياتشو نيتغل يالو بأي يسوس سم يسمى تشو